እንዲያው ሲያቀጠኛን ችናይቼ እዳገባ ሆይ ልቤ ሰብቼ። አርቲስት ጥላሁን ገሰሰን በጦር ግንባር ነው የማውቀው። እንዳጋጣሚ ሆኖ ግን የክብር ዶክተር ጥላሁን ገሰሰ የቅርብ ጓደኞች የሆኑ ደግሞ ጓደኞች አሉ። ከዛ ባሻገር ጥላሁንን ጦር ግንባር በሚመጣበት ጊዜ እኔ በሰራዊቱ ውስጥ የፖለቲካ ሰራተኛ በመሆኔ በቅርብ ማግኘት፣ የማስተናገድ፣ ፕሮግራማቸውን አሬንጅ ማድረግ እንደዚህ አይነት እድሎች ስለነበሩን ጥላሁንን ለማግኘት እድሉ ነበረኝ። ከዛ ባሻገር እንደ ማንኛውም የሰራዊቱ አባል በጦር ግንባር ጥላሁን በሚመጣበት ጊዜ አገኘው ስለነበረ ታሪኮቹን ተግባራቱን የማየት እድሉ ነበረኝ። ለውዲቷ ለናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስላገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። ከምንም በላይ ሀገሩን የሚያስቀድም ሰው ጥላሁን በ1969 ዓመተ ምህረት በሐረር ምስራቅ ጦር ግንባር በመጀመሪያ ጊዜ አጥንቴ የሚከስከስ ብሎ የዘፈነው ባዶ እግሩን ነው። እስከ ጅጅጋ ከሰራዊቱ ጋር ተጉዟል። ከልቤ ነው ብነግርህ ጥላሁን እውነተኛ ሰው ነው። አገር ወዳድ ነው የሚለው ቃል አይገልጸው። እኛ ሰሜን ጦር ግንባር የነበርነው የሰራዊቱ አባላት ለጥላሁን ዘመቻ መኮንን የሚል ስም ነው ምን የሰጠ ነው። ምክንያቱም በኤርትራ በሰሜን ጦር ግንባር ላይ በተደረጉ ጦርነቶች ጥላሁን ሳያዘምባቸው፣ ጥላሁን ሳይቀሰቅስባቸው የተደረጉ ጦርነቶች አልነበሩ። አንድ ጊዜ ናቅፋ ግንባር መጡ እነ ጥላሁን። በዚህ ጊዜ አንድ ያልታሰበ ነገር ተፈጠረ። በተደጋጋሚ በግንባሩ ላይ ጦርነት ይካሄዳል። ጦርነቱ በአሸናፊነት ተጠናቀቀ ሲባል የሆነ ነገር ይፈጠርና ፌል ያደርጋል። በዚህ ጉዳይ ሰራዊቱ ውስጡ ቆስሏል፣ ልቡ ደምቷል። ማሸነፍ ሲችል የተጠናቀቀ ጦርነት እንደገና ህይወት ይዘራ ያያል። በዚህ ምክንያት መሰላቸት፣ ማምረር፣ መከፋት ስለነበረ ልክ ተነጋግሮ ተመካክሮ የገባ ይመስል ለጥላሁን በሩን ከፈተና ሂድ ቀጥላሉ። በዚህ ጋር ናቅፋ ያውና ከሙዚቃ አጃቢዎቹ ጋር የሆነ ነገር ተነጋገሩ። ማይኩን አራዘመ፣ ተመልሶ መጣ። በጣም የማደንቀው በዛ በፈረሰ ሙድ ውስጥ እኔ አደጋ ላይ ወድቃለሁ ብሎ አለማሰቡ ይገርመኛል። ኮንፊደንሱ ይገርመኛል። አገር ወዳድነቱ ይገርመኛል። የጀግኖች ደምጥ ሊቃሉ ቀሰቀሰኛል። ከዛ በኋላ መጨረሻ አጥንቴ የሚከስከሳል። የተበተነው ጦር ተመለሰና ዘመቻ አሁኑኑ ወደ ናቅፋ ብሎ መፈክር አሰማ። ሬሊ በፍጹም የሚረሳ ይበልጣል። ብቻ ሀገሬን ጭራ ሳይደፍራትም ጠላት የሚለው ዘፈኑ
በጣም ኢሞሽናል አረገኝ። አባረህ በለው ያንና ምጽኛ ተገንጣይ ወንበዴ መድረሻ ሳጣው አስኪደው አባረው አስኪደው በዳዴ ሳንጃው ሱሰኛ ደም የለመደ ሲጥለፋየው እየጎማመደ በመሰለቱ ጥላሁን ማይክሲ ይቀየራል እኮ ሲቪል ነው ጥላሁን ወታደር እኮ እንደሱ አይለብስም ዩኒፎርም ጀነራል ነው የሚመስለው ሰላምታ ሲሰጥ እኮ ጣቱ ቀጥ እንዳለ ነው ለአሁን የተለየ ሰው ስለ እውነት ነው የምልህ አጥንት የሚከስከስ ደም የሚፍሰስላት ሀገርን ጭራት አይደፍራትም ጠላት አጥንት የሚከስከስ ደም የሚፍሰስላት የዶጋሌ መቶኛ ዓመት በሚከበርበት ጊዜ በሀገሪቱ ያሉ ታላላቅ ሰዎች ከሀገሪቱ መሪ ኮሎኔል መንግስቱ ኃይለማርያም ጀምሮ የፖሊስ ቢሮ አባላት፣ የማዕከላዊ ኮሚቴ አባላት፣ የኤርትራ ክፍለ ሀገር ሽማግሌዎች፣ የሀገር ኢትዮጵያ ውስጥ ያሉ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ የጎሳ መሪዎች እንደ ሀገር ዶጋሌ ላይ ነው። በጣም ትልቅ ዝግጅት ነበር። ሀገራዊ ዝግጅት ታስቦበት ታቅዶ የተደረገ ዝግጅት ነበር። በዛ ዝግጅት ላይ ዶክተር አሩራ ፓንክረስት እና ክቡር ዶክተር ጥላሁን ገሰሰ ኮከብ ነበሩ። ማክሬን ቁራጥም ለሀገሬ አንደኛው አብዮታዊ ሰራዊት ሙዚየም እንዲጎበኙ ተፈቀደላቸው። እና ሙዚየሙ በጣም ትልቅ ሙዚየም ነው። በአራት ክፍሎች የተከፈለ ሙዚየም ነው። ገለጻ ያረኩላቸው ይሄድን የአብዮታዊ ክነቶች ሚና በኢትዮጵያ አብዮታዊ ትግል ውስጥ የሚል ፓርት አለና እዛ ላይ የጥላሁን ፎቶግራፍና ሚናው አልነበረም። ሚስ ተደርጓል። ባዶ እግሬ ያዘም ኩበት የቀሰቀስኩበት ከሰራዊቱ ጎን ሆኜ የተዋጋሁበት ታሪክ ምን ሆኖ የትላንትና ልጆች ደረደራችሁ ብሎ ጠየቀኝ። ይሄን ጥያቄውን ለጀነራል ደምሴ ብልቱና ለጀነራል ወርቁ ቸርነት አቅርቤ ኢሚዲየትሊ ምንም ጊዜ ሳይወስድ እንዲታረም ተብሎ ጥላሁን ባዶ እግሩ ሀረር ላይ አጥንቴ የሚከስከስ ብሎ የዘፈነውን ዘፈን ሰይፍ ይዞ ጎራዴ ይዞ የዘፈነው ዘፈን ፎቶግራፍ በዛ ሙዚየም ውስጥ እንዲካተት ተደርጓል። አምኖ የሚኖር ሰው ጥላሁን ማለት ይቻላል። ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ ድሜዳንቺ ያና የሁድ የለ አንገትሽ ራስሽን ሎሊዮና ማግስቱኒ ውሰደኝ አስር ሞት ይምጣና እንደ ጥላት የተመለከቱት ሰዎች የጥላሁን ስራ እንዲዳፈን እንዲደበቅ ያደረጉት አካላት እውነት አትሞትም ትመነምናለች እንጂ አትበጠስም ትቀጥናለች እንጂ ሆነና የባድመ ጦርነት ተፈጠረ። የባድመ ጦርነት ሲፈጠር ጥላሁን ከተደበቀበት እንዲወጣ ሆነ። ዛሬም የሀገር ጉዳይ ስለሆነ ጥላሁን ግን ቅሬታ አልነበረው። ዩኒፎርሙን ለብሶ መለያውን አድርጎ ባድመ ሄዷል። ዘምቷል፣ ቀስቅሷል፣ ከሰራዊቱ ጋር ፊት ለፊት ተገናኝ እና በጣም ደስ የሚለው ነገር በፊት በኤርትራ ምድር ይዘፍን የነበራቸውን ዘፈኖች ሳይበረዝ ሳይከለስ ሳይቀናነስ እንዲዘፈን ሰራዊቱ ጠየቀውና ያንኑ መልሶ ዘፍኗል። ጥላሁን ምን ጠላት በሚቃጣበት ጊዜ ሁሉ አለ። ዛሬ በህይወት ስለሌለ ብቻ ነው ማለት እሱ ዛሬ በህይወት ባይኖርም እሱ ጥሎልን የሄዳቸው ታሪኮች በሙሉ ዛሬም ያገለግላል።